እሺ ተማሪዎች ቻፕተር 9 ጨርሰናል። ቻፕተር 30 ጀምረናል። ሰበር ዜና በከተማችን በሚገኝ ዩኒቨርሲቲ ውስጥ አንድ አስተማሪ ክፍለ ጊዜው ካለቀ በኋላ ማስተማሩን በመከተል የሙሉ ክላስ አስተማሪዎችን ያለ ፈቃዳቸው አግቶ ያስተማር ይገኛል። ተማሪዎቹ ይቅርታን ጠይቃለን። ተማሪዎቹ ከታገቱ ለቀ ሲሆናቸው በኃይለኛ የውሃ ጥማት፣ የረሃብ ስሜት እና የስነልቦና ስቃይ ውስጥ እንደሆኑ መገመት አይከብድም። ሪፖርተራችን ካሰች በቦታው ትገኛለች። ካሰች በቦታው ያለውን ሁኔታ ሲያስረጅን እስኪ ካሰች ለምንድነው ሲዚ ማሰው? አንቺ ካሰች እህቱ አረጋኝ እህልም እናካመሰልህ እንዴው በከጨረሰች እንጂ አክ እንዴ ነውከ አራት ግን በላክ ትለኛል። አሁን ከ እኔም ደም ፋሽም መሰለኝ። አይ ከታላልኩኝ ምሳማ ያቀርቡ መሰለኝ። መቼ መተህ ነው ከ አለች። መቼ መተከ ነው እስከለኝ አሁን ነው ከ አንተ ጭራሽ ወድ ብሷል? አዎ አሁን ተተኛለህ እንዴ? ታነጠፍሽልኝ ተኛለሁ ከ አልኳት። እንዴ ወሎ ቋ አብዩ አብዩ ዝናብ ይበቃል። በቃ በቃ ይበቃል። ወይ በቃል ገደ ሰፈሩ ይበቃል። አብዩ ይበቃል። በቃ እናመሰግናለን እናመሰግናለን። ጎበዝ ጎበዝ እናመሰግናለን። ምን ነው እናንተ እንኳን ልጅ ከጫንቃይ ላይ ብትወርዱ እንዴ? እችም ስራ ሆና ምቀኛ አይፍላብኝ። እናንተ እዚህ ቁጭ ብላችሁ ድዳችሁን ከምታሰጡ ስራ ትፈጥሩ። የኛ ሙር ስራ ፍጠሪልና ደረት ብቻ ቀፎ ስራ ቢፈጥሩልህም አንተ ችለህ አትሰራም። በጫትና በሲጋራ ጭንቅላት ደንዝዟል። እንዴት ነው ቀመቀምሽ? ምን አገባ አበጀው ብጣጣ በገዛ ገንዘቤ ነው። ምን አገባህ አንተ ሴት አለሙ። ወጣቶቹን ጨረስክና ወደኛ ወደ አሮጊቶቹ መጣ። አንገኝም እኛ እሺ፣ አንገኝም። አንድ ለአንድ ነው ጨዋታው። እሺ አንድ ለአንድ እንደዚህ ቁልፍ ነገር አርግ። እንደዚህ እንትን ብፋታም ነገር ነሽ፣ መቼም አይገባሽም። አንድ ሶስት አመት ቢፋጅብኝ ነው ጠቅጠቅ ማረጋለሁ። አንድ ቀን አይቀር እንደ ታሰረው ሻበት ብኩ እንዴ ፋውስሻለሁ። ጓደኝ እንዳዞር እኔ ማን ቅዱሴ አይደለም እንዴ? ነባ አይደለም። አንተ ሰው ደምሰን እንኳን ሰምታ አታውቅም እንዴ? እሺ ብሩኬ አይደለም። እናት እና ማን ነህ? አረ ወንድም ይቅርታ በእናት ማቅ መስሎኝ ነው። ይቅርታ እቺ ሌብነት እኛ መናቃታለን። ትቦ ስከት የዛኔ በደንብ ታቀኛለህ። አረ ወንድሜ በማር ማቅ መስሎኝ አግማል ወንድ ወንድ ገና ከእናቱ ማህፀን ሲያወጡት ነበረ ዶክተሮቹን መሳደብ የጀመረው። እናትና አባቱን ሁላ ሳይቀር በስድብ ሙልጭ ነበር የሚያረጋቸው። ወላጆቹም ስድብ መተዳደሪያው እንደሚሆን ስላወቁ አዳዲስ ስድቦችን እያመጡ ያስጠኑት ነበረ። በአንዲት በተረገመች ቀን ግን በድንገት በተፈጠረ ጎርፍ ተሳዳቢ ልጃቸውን ወደ አሜሪካ ይዞባቸው ሄደ። ልጁም አሜሪካ ከገባ በኋላ ግን ታሪክ ተቀየረ። ቶሎ ዩቲዩብ ከፍቶ አርቲስቱንም ፖለቲከኛውንም ቄሱንም ፓስተሩንም መሳደብ ጀመረ። ለመሳደብም ይረዳው ዘንድ 17 ጊዜ ሃይማኖቱን ቀይሯል ብል እንኳን ጋናን አይሆንብኝም። ሁላችሁም በደንብ ታውቁታላችሁ። ሲወለድ ጀምሮ የሌለውን ጸጉር አሁን በስተርጅና አስተክሎ ፉን ፉን እያለ ነው። እናንተ እኮ አታፍሩም? ይህንንም ሰውዬ ዮኒ ማኛ ነው ትላላችሁ። እኔ አላልኩም፣ እንዳታሰድቡኝ።
ሳንድራ ከብራዚል። ሚስ ሳንድራ ሄሎ ሚስ ሳንድራ የስ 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 አየ ሚስ ሳንድራ ወይ ሚስ ሳንድራ የስ የስ ልደት ተጠርተው ሽክ ብለዋል ዘንጠዋል እየወሩ እየሄዱ ልደቱን ስለሚያከብረው ሰውዬ እያሙ ያማሉ አይጦችና አህዮች ተዝ ሲላቸው ለካ ስጦታውን አልያዙትም ኡ መመለስ አለባቸው ወደ ቤት ተመለሰው ቤት ደርሰው ሊከፍቱ ሲሉ ደሞ ጭራሽ ቁልፉ ከውስጥ ሆኖ ቤቱ ተቀርቅሯል ተበሳጫ አህዮ አንቺ አይጥ ማሰባትሽ እንዴት ቁልፍ ማያዝ ትረሻለሽ አህዮ ተበሳጨ አይጥም ተቆጣጩ አንተ አይደለ እንዴ ትልቅ እንዴት ማስተዋወስ ያቀተሃል ድሮም አህዮች ብላ ሰደበቹ ጸብ ሊፈጠር ነው ተጣልተው ያቁም በጣም ነው የሚያስተነግጠው አህያው መላ ፈለገ ድንገት ዞር ሲል በሩ ጋ ትንሽ እየቀዳዳ አዩ ስለዚህ በቀዳዳው ኩል ገብቶ በሩን ከፍቶ ቆልፎ ተከፍቶ ከዛ ገብቶ ጾታውን ይዞ መውጣት አለባቸው አይደል በትንሽ ቀዳዳው ኩል መግባት ያለበት ማን ነው አይዮን እንደዛ ነው ያሰብቹ የቆጡና ወርድ ብላ የብብቷን ታለቻሉ አይ ካሰች ሄዳለች ታስቀኛለች ንክ ምን አይለኝ ብላ ትላይ ባራለች አይ ካሰች ሳውሳው ነው አይቶን ቡቻካ ቹቼኪንቼ ባቹቼኪንቼካ ሳውሳው ነው አይቶን ቡቻካ ሁሉም ዘመድ ነው አይ ዶንት ሲ ኖባዲ የኒቀበት ምረጭን ብቻ እንጂ ከምሰጥሽ በላይ ነይ ብንሰጂ ኪኪ Balandi day, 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 day,